ሰላም እንደምናላችሁ ይህ የ10ኛ ክፍል ባዮሎጂ ዩኒት 2 ፕላንትስ የሚለው ዩኒታችን ነው። በዚህ ቪዲዮ የዚህን ዩኒት የመጀመሪያ ክፍል እናያለን ማለት ነው። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ፣ እንዲሁም ነባር ከሆናችሁ ደግሞ ላይክ በማድረግ እንድትጀምሩት በአክብሮት ጠይቃለሁ ማለት ነው። ከዛ በተጨማሪ በየጊዜው የሚለቀቁ ሌሎች ቪዲዮዎች እንዳያልፏችሁ ደግሞ የደወል ምልክቷን በመጫን በየጊዜው የሚለቀቁ ቪዲዮዎችን ማግኘት ትችላላችሁ ማለት ነው። እስከመጨረሻው ድረስ አብራችሁ ቆዩ። መልካም ቆይታ። ስለዚህ እንግዲህ ዛሬ የምናየው ዩኒት 2 ፕላንትስ የሚል ይሆናል። ፕላንትስ በሚለው ዩኒት ውስጥ የመጀመሪያውን ክፍል ነው የምናየው ብያችኋለሁ። እዚህ ጋር እንደምታዩት እንግዲህ በርካታ ቶፒኮች አሉን። መጀመሪያ ካራክተሪስቲክስ ኦፍ ፕላንትስ የሚል አለ። ዴን ነን ፍላወሪንግ ኤንድ ፍላወሪንግ ፕላንትስ የሚል አለ። አፍተር ዳት ስትራክቸር ኤንድ ፋንክሽን ኦፍ ፕላንት ፓርትስ የሚል አለ። ሪፕሮዳክሽን ኢን ፕላንትስ ዛት ሜቢ ነን ፍላወሪንግ፣ ፍላወሪንግ ኦር ፖሊኔሽን የሚሉ ነገሮች በዚህ ውስጥ ይካተታሉ። ዴን ሲድ የሚል አለ። ሲድስ አይዘር ሞኖኮት ሊሆን ይችላል ኦር ዳይኮት ሊሆን ይችላል ማለት ነው። ሲድ ዲስፐርሳል ኤንድ ጀርሚኔሽን የሚል ነገር አለን። ፎቶሲንቴሲስ፣ ትራንስፖርት ኢን ፕላንትስ፣ ሪስፖንስ ኢን ፕላንትስ፣ ሜዲሲናል ፕላንትስ እንዲሁም በመጨረሻ ሪኒውድ ቦታኒስት ኢን ኢትዮጵያ የሚሉ ቶፒኮች አሉን። ሰፋ ያሉ ቶፒኮች ናቸው። እንግዲህ አንድ ቶፒክ በአንድ ክፍል አይደለም የምንሰራው፣ አጫጭር ቶፒኮች ስለሆኑ 2-3 ቶፒኮችን በአንድ ክፍል ውስጥ ልንሰራ እንችላለን። ዲፔንዲንግ ኦን ዘ ታይም ማለት ነው፣ ወይም ጊዜ ነው የሚገድበን ማለት ነው። ኦኬ። ስለዚህ መጀመሪያ ላይ የምናገኘው እንግዲህ ካራክተሪስቲክስ ኦፍ ፕላንትስ የሚል ይሆናል። ካራክተሪስቲክስ ኦፍ ፕላንትስ ወይም የፕላንት ባህሪያት ወይም መገለጫዎች የምንላቸው ምን ናቸው? The word plant includes a range of living organisms which share many characteristics in common. Okay? Plant የምንለው እንግዲህ living organism ናቸው። የጋራ የሚባል ብዙ ባህሪያት ይኖሯቸዋል ማለት ነው። Some of their characteristics are common with other living things, while they have a unique characteristics that belongs to plants. እንግዲህ ተመልከቱ፣ ፕላንቶች ከሌሎች ሊቪንግ ኦርጋኒዝሞች ጋር ወይም ሌሎች ህይወት ካላቸው አካላት ጋር የሚመሳሰሉባቸው በርካታ የሚባሉ ካራክተሮች ወይም ባህሪያት ቢኖራቸውም እንኳ ለራሳቸው ደግሞ ዩኒክ ወይም ልዩ ሊያደርጋቸው የሚችል መገለጫዎችም አሏቸው ማለት ነው። Major characteristics of plants are listed here and there. You are expected to distinguish characteristics plants share with other living things from those features which are unique to plant. እንግዲህ እዚህ ጋር የተዘረዘሩት ነገሮች ለፕላንት ዩኒክ የሆኑ ባህሪያት ወይም አንድ ሊቪንግ ቲንግ ፕላንት ነው ሊያስብል የሚችሉ ባህሪያቶች ወይም ካራክተሪስቲክሶች ናቸው እዚህ ጋር የተጠቀሱት ማለት ነው። ስለዚህ እዚህ ጋር ተዘርዝረዋል እንደምታዩቸው። የመጀመሪያው ምንድነው የሚለው plants are living things። ፕላንቶች ምንድናቸው? ህይወት ያላቸው ነገሮች ናቸው ማለት ነው። Like other living things, plants grow, reproduce and respond to change in the environment. አይታችኋል? ፕላንቶች ወይም እጽዋቶች ህይወት አላቸው። ህይወት መኖሩን የምናውቀው ደግሞ ማደግ ይችላሉ፣ ሪፕሮዲዩስ ማድረግ ይችላሉ ወይም መራባት ይችላሉ። ከዛ በተጨማሪ ለኤንቫይሮንመንታል ለውጥ ወይም ለአካባቢው ለውጥ ምላሽ ይሰጣሉ ማለት ነው። ይሄ የሊቪንግ ቲንግ ካራክተር ነው። ሁለተኛ plants are multicellular። እንግዲህ ሴል ካን ቢ አይዘር መልቲሴላር ኦር ዩኒሴላር ሊሆን ይችላል። ስለዚህ ፕላንቶች የቱን ይጋራሉ? መልቲሴላር የሚለውን። they are made up of many eukaryotic cell። eukaryotic and prokaryotic የሚባልም የሴል አይነት ከዚህ ቀደም ታውቃላችሁ ብዬ ገምታለሁ። eukaryotic cell ስንል እንግዲህ the cells have a well developed nuclei and membrane bounded organelle። membrane bounded organelle እና well developed የሆነ nuclei ካለው ያ ሴል eukaryotic ይባላል። In addition to the cell membrane, plant cells have a rigid cell wall made primarily of cellulose. Okay? ፕላንቶች ልክ እንደ ሌሎች ሊቪንግ ቲንጎች ሴል ሜምብሬን የሚባል የሴል ኦርጋኔል አላቸው። ከዛ በተጨማሪ ደግሞ ከሴል ሜምብሬን ውጭ ወይም ኤክስተርናል ፓርት ላይ ሴል ዌል የሚባል ውጫዊ ክፍል አለው የሴሉ ማለት ነው። ይህ ሴሉል የተሰራው ሴሉለስ ከሚባል ማቴሪያል ነው ማለት ነው። ፉሊ ፐርሜብል የሆነ ፓርት ኦፍ ዘ ፕላንት ሴል ነው ማለት ነው። ሶስተኛው ካራክተሪስቲክስ plants are autotrophic or self-feeding። ይህ ደግሞ ምግባቸውን ማዘጋጀት የሚችሉ እንደማለት ነው።
ፕላንቶች አውቶትሮፍ ናቸው። የራሳቸውን ምግብ መስራት ይችላሉ ማለት ነው። ይሄ ልዩ የሚያደርጋቸው ባህሪ ነው። Plant cells contain the green pigment chlorophyll which enables them to absorb sunlight and produce their own food. አይታችኋል? ፕላንቶች ምን አላቸዋል? ግሪን ፒግመንት አላቸው። የግሪን ፒግመንት ክሎሮፊል ይባላል። ክሎሮፊል የሚገኘው ክሎሮፕላስት ከሚባለው የፕላንት ሴል ውስጥ ነው። ስለዚህ የክሎሮፊል የሚባለው ግሪን ፒግመንት ኃላፊነቱ ወይም ተግባሩ ምንድን ነው? ሰንላይትን አብዞርብ በማድረግ ምን መስራት ነው? ምግብን መስራት። ምን በሚባለው ፕሮሰስ? ፎቶሲንቴሲስ በሚባለው ፕሮሰስ ማለት ነው። So they are also named as producer ተብለው ይጠራሉ ማለት ነው ፕላንቶች because ምግብን ፕሮዲውስ ማድረግ ስለሚችሉ ማለት ነው። Another characteristic of plant is plants are sessile. sessile ምን ማለት ነው? they cannot move by themselves እንደማለት ነው። መጓዝ የማይችሉ መንቀሳቀስ የማይችሉ ማለት ነው። they remain fixed at one place firmly anchored to the soil by their roots እንግዲህ ፕላንቶች በስራቸው አማካኝነት ከመሬት ጋር ተጣብቀው ፊክስ የሆኑ ናቸው እንጂ ከቦታ ቦታ እንደ ሌሎች ሊቪንግ ኦርጋኒዝሞች መንቀሳቀስ የሚችሉ አይደሉም። however the leaves of plants can turn towards light and some responses to touch አያችሁ አይንቀሳቀሱም ስንል ግን ሙሉ በሙሉ አይንቀሳቀሱም ማለት አይደለም። ሊፋቸው ወይም ቅጠላቸው ወደ ላይ ተርን ያደርግና ሰንላይትን አብዞርብ ያደርጋል ወይም ለላይት ሪስፖንስ ይሰጣል ማለት ነው። ከዛ በተጨማሪ አንዳንድ ቅጠሎች በሚነኩበት ጊዜ ታች በምናደርግባቸው ጊዜ ሪስፖንድ ይሰጣሉ። The roots of plants can also orient toward the water or moist soil. ከዛ በተጨማሪ የፕላንት ስር ወይም የእጽዋት ስር ወደ መሬት ውስጥ በመግባት ዋተር እና ሌሎች እርጥበት የሆኑ ነገሮችን አብዞርብ ለማድረግ ሲል እየተሳበ ወይም ባጭሩ እድገት ምንለው ወይም ግሮዝ ምንለው ወደዛ ሪስፖንድ ለመስጠት ወይም ምላሽ ለመስጠት ወደ ውስጥ ያልፋል ይለናል ማለት ነው። ሌላኛውና የመጨረሻው የፕላንት ባህሪ ወይም ካራክተሪስቲክስ ወይም መገለጫ plants practice asexual and sexual reproduction pattern አይታችኋል? either asexual or sexual reproduction በማካሄድ ሪፕሮዲውስ ያደርጋሉ ወይም መራባት ይችላሉ። in lower plants such as mosses and liverwort asexual reproduction through spore is the dominant form. lower plants ምንላቸው ትናንሽ የሚባሉ የፕላንት ዘርፎች ናቸው። ሞሰስ እና ሊቨርዋርት የሚባሉት ማለት ነው። አሴክሹዋል በሆነ ወይም ተቃራኒ ጾታ ሳያስፈልግ ሴት ወንድ የሚባል ክፍል ሳያስፈልግ የሚራቡ ናቸው። በምን? ስፖር በሚባል ብናኝ ነው። በብናኝ አማካኝነት ይራባሉ። on the other hand in higher and seed bearing plants such as gymnosperms and angiosperms sexual reproduction which involves the union of gametes or sex cells is the dominant and visible form ይላል። ትላልቅ የሚባሉ ፕላንቶች ለምሳሌ ጂምኖስፐርም እና አንጂኦስፐርም ይባላሉ። የሚያብቡና የማያብቡ ትላልቅ እጽዋቶች ማለት ነው። እነዚህ በሴክሹዋል ሪፕሮዳክሽን ነው የሚራቡት። ያ ማለት ጋሜት የሚባል የወንድና የሴት ዘር የሚባል አለ። ሁለቱ ፊውዝ በማድረግ ወይም በመገናኘት ይራባሉ ማለት ነው። ኦኬ this is all about characteristics of plants. Now let us proceed to the second topic. flowering and non-flowering plant. ስለ ፍላወሪንግ እና ነን ፍላወሪንግ ፕላንት እንግዲህ እዚህ ጋር ሪካል ይላል አስታውሱ ማለት ነው። ግሬድ 9 ዩኒት about 5 kingdom classification የሚለው ላይ ኪንግደም ፕላንት የሚለው ላይ ስለ ፍላወሪንግ እና ነን ፍላወሪንግ ፕላንት የተቀመጠ ነገር ስላለ እሱን አስታውሱ ነው የሚለው። Indeed, the concept plant is widely associated with those that have a flower, flower, a root, a stem, leaf, having a transporting vessel. That means vascular bundle. እነዚህ ነገሮች በሙሉ የታሉ
ፕላንቶች ላይ ያሉ አበባ፣ ስር፣ ግንድ፣ ቅጠል እና ትራንስፖርቲንግ ቬስል ወይም ቫስኩላር በንድል ስንል መጓጓዣ ናቸው። However, there is a huge number of lower plants such as mosses, liverwort, which are non-vascular. non-vascular ማለት የትራንስፖርቲንግ ኤጀንት የሌላቸው ማለት ነው። ቫስኩላር በንድል ስንል ዛይለም ኤንድ ፋይለም የሚባል ፓርት አለ። አንደኛው ምግብን ያጓጉዛል፣ አንደኛው ደግሞ ኢምፖርታንት የሚባሉ ሚነራሎችን እና ዋተርን ትራንስፖርት ያደርጋል። እነዚህ የሌላቸው ክፍሎች አሉ እነ ሞሰስ እና ሊቨርዋርት ወይም ታች የተቀመጡ እዚህ ፊገር 2.1 ላይ የተቀመጡ ፕላንቶች አሉ ማለት ነው። እዛ ጋር ማየት ትችላላችሁ ነው የሚለው። therefore does not have a transporting system or conducting vessel essential to transport water and nutrient and food needed for the plant. ለምሳሌ ፋይለም የሚባለው ክፍል ፉድን ነው ትራንስፖርት የሚያደርገው። ዛይለም የሚባለው ደግሞ ዋተርን እና ኒውትረንትን ትራንስፖርት ያደርጋል። The non-vascular plants are generally small with limited height and restricted to moist and shaded area. በጣም ትንንሽ የሚባሉ እጽዋቶች እንግዲህ ብዙ ቦታ ላይ አይገኙም። ሞይስት የሚባለው ወይም እርጥበትና ሼድድ ኤሪያ ወይም የጥላማ ቦታ ላይ ብቻ የሚገኙ ናቸው። The lower plants are seedless. ምንም አይነት ዘር የሚባል ነገርም የላቸውም። and do not have flower and fruit. ከዛ በተጨማሪ አበባም የላቸውም፣ ዘርም ወይም ፍሬ የላቸውም። ፍሩት ስንል ፍሬ ነው፣ ሲድ ስንል ዘር ነው። ስለዚህ እሱ ነገር የላቸውም ማለት ነው። የሚራቡትን በምንድን ነው ብለናል? ላይ ስፖር የሚባል የመራቢያ ክፍል አለ፣ በዛው ላይ ይራባሉ ማለት ነው። There are still a large number of plants known as gymnosperm with a well-developed root, stem and leaf but have no flower. እንግዲህ የፕላንት ክፍሎች ብለን የዘረዘርናቸው ነገሮች ሩት፣ ስቲም፣ ፍላወር፣ ሊፍ እያልን ጠቅሰናል። ፍላወር ሁሉም ቦታ ይገኛል ማለት አይደለም። ለምሳሌ ፍላወሪንግ እና ነን ፍላወሪንግ የሚባሉ ፕላንቶች አሉ። ጂምኖስፐርም ማለት ነን ፍላወሪንግ ፕላንት ማለት ነው፣ ምንም አይነት አበባ የሌለው ማለት ነው። ስለዚህ ምን አለው? ሩት፣ ስቲም እና ሊፍ አለው፣ ግን ምን የለውም? ፍላወር የለውም ይለናል። Their reproductive organ is corn instead of flower. ስለዚህ ነን ፍላወሪንግ ወይም ጂምኖስፐርም የሚባሉት ፕላንቶች በፍላወር ፈንታ በምንድን ነው የሚራቡት? በኮርን ነው የሚራቡት፣ በኮርን። Moreover, the seeds produced in their cown are without cover or naked seed. በአጭሩ በጂምኖስፐርም ፕላንቶች ላይ የሚፈጠረው ዘር ወይም ሲድ ከቨር የለውም፣ በአጭሩ ፍሩት የለውም እንደማለት ነው። ፍሩት ከሌለው የሆነ ፕላንት ሲድ ብቻ ከሆነ ወይም ዘር ብቻ ከሆነ that plant is known as gymnosperm or non-flowering plant እንለዋለን። በሌላ በኩል ደግሞ ፍላወሪንግ ፕላንት ላይ ስንመጣ ወይም አንጂኦስፐርም ይባላል፣ also known as angiosperms ይባላል። are also a vascular with a well-developed root, stem, leaf. But unlike gymnosperm, they have a flower and produce seed within a fruit. አይታችኋል? ከጂምኖስፐርም ለየት ባለ ሁኔታ ምን አለው? ፍላወር አለው። that is why we call it flowering plant. flowering plant ብለን የጠራነው ፍላወር ስላለው ነው። ፍላወር ካለው ደግሞ ይሄ ፕላንት ፍሩት የሚባል ክፍል አለው፣ ወይም ምን የሚባል ፍሬ ማለት ነው። ዘሩ በፍሬ የተሸፈነ ነው። ለምሳሌ እስኪ የሆነ ፍሬ ያለው ነገር አስቡ። ብርቱካንን ብትወስዱ ዘሩ ውስጥ ላይ ነው አይደለ? ፍሬው ደግሞ ከላይ የኛ የምንመገበው ክፍል ማለት ነው። that is ምን ይባላል? ከቨር እንለዋለን ወይም ፍሩት እንለዋለን ማለት ነው። ሌሎች እንደ ሎሚ ምናምን የመሳሰሉት ነገር ውስጥ ላይ ፍሬ የምናገኝነትን ነገር በሙሉ ማን ነው ውስጥ ላይ ዘር የምናገኝነትን ነገር በሙሉ ምን እንለዋለን? ፍላወሪንግ ፕላንት እንለዋለን ማለት ነው። ለምሳሌ ስንዴ መውሰድ ትችላላችሁ። በቃ ዘሩን ውስጥ የምናገኘው ማለት ነው። ባቄላም ብትወስዱ፣ አተርም ብትወስዱ ሽፋን አለው። ስለዚህ እሱ ፍላወሪንግ ፕላንት ይባላል ማለት ነው። ሶ ፕላንቶች ካን ቢ ክላሲፋይድ ኢንቱ ቱ፣ ፕላንቶችን በሁለት መክፈል እንችላለን፣ ነንቫስኩላር እና ቫስኩላር። ነንቫስኩላር የሚባሉት ብራዮፋይትስ ይባላሉ። ዛይለም እና ፋይለም የሚባል ትራንስፖርቲንግ ኤጀንት የሌላቸው ማለት ነው። ሞሰስ እና ሊቨርወርት የዚህ ዋና ዋና ምሳሌዎች ናቸው። ቫስኩላሮች ደግሞ በሁለት ይከፈላሉ።
ነን ሲድ ቢሪንግ ወይም ቴሪዶፋይት የሚባሉና ሲድ ቢሪንግ የሚባሉ ሲድ ወይም ዘር የሚሰጡንና ዘር የማይሰጡ ማለት ነው። ዘር ከማይሰጡት መካከል ለምሳሌ ፈርነን መውሰድ እንችላለን። ፈርን የተባለውን ፕላንት ማለት ነው። ሲድ ቢሪንግ ወይም ሲድ ወይም ዘር የሚያፈሩትን ደግሞ በሁለት እንከፍላቸዋለን። ኔክድ ሲድ እና ከቨርድ ሲድ። ያ ማለት የተሸፈነና ያልተሸፈነ ማለት ነው። ያልተሸፈነው ጂምኖስፐርም ይባላል ወይም አበባ የሌለው ማለት ነው። ዘሩ ከውጭ የሚታይ ማለት ነው። ለምሳሌ ፓይን ትሪ ዊስካን ፓይን ትሪን እንደ ምሳሌ መውሰድ ትችላላችሁ ማለት ነው። ካቨርድ ወይም አንጂኦስፐርም የሚባለው ደግሞ ፍሩት ያለው ነው። ፍሩት ኦኬ፣ ወይም በምን የተሸፈነ በፍሬ የተሸፈነ ማለት ነው። እሱም ፍላወሪንግ ፕላንት ይባላል። ለምሳሌ አተርን፣ ባቄላን፣ ብርቱካንን፣ ሎሚን የመሳሰሉ ነገሮች መዘርዘር ትችላላችሁ ማለት ነው። ሌላው በዚህ ክፍል ውስጥ የምናየው ስትራክቸር ኤንድ ፋንክሽን ኦፍ ፕላንት ፓርትስ የሚላለን። ስትራክቸር ኤንድ ፋንክሽን ኦፍ ፕላንት ፓርትስ Plant may have different parts like stem, root, flower, leaf የሚባሉ በርካታ ክፍሎች አሉት። እነዚህ ክፍሎች ስትራክቸራቸው ምን ይመስላል? አወቃቀራቸው፣ ተግባራቸው ወይም ፋንክሽናቸውስ ምንድን ነው የሚለውን የምናይበት ክፍል ነው። Like any organism, plants have different structures which perform a vital function essential for the plant life. እንግዲህ ልክ እንደ ሌሎች ህይወት እንዳላቸው አካላት እጽዋቶችም የራሳቸው የሆኑ የተለያዩ የፕላንት ክፍሎች ወይም አካላት አሏቸው። እነዚህ አካላት እንግዲህ የተለያየ ተግባራት ይኖሯቸዋል። In this subtopic, we will focus on the external and internal structure of flowering plant or angiosperm. በዋናነት በዚህ ክፍል ውስጥ የምናተኩረው እንግዲህ አበባ ያላቸው ፕላንቶች ፓርታቸው ምን ይመስላል፣ ስትራክቸራቸው እና ፋንክሽናቸው ኤክስተርናል ኦር ኢንተርናል ሊሆን ይችላል ማለት ነው። ከታች እንግዲህ ስዕል አለ። እዚህ ጋር as illustrated in figure 2.2 የሚለው እዚህ ጋር የሆነ ስዕል አለ። the external structure of a typical angiosperm has two major system ሁለት ሲስተሞች አሉት። ማን ፍላወሪንግ የሚባል ፕላንት ሁለት ሜጀር ሲስተሞች አሉት። the shoot system and the root system ሹትና ሩት የሚባል ሹት ሲስተም የምንለው እዚህ ጋር ላሳያችሁ ስዕሉን መጀመሪያ እዩት። ይሄን መስመር እዩት። ሩት ሲስተም ማለት ከግራውንድ በታች ያለው ማለት ነው። ስፔሻሊ ስሩን ይይዛል። ሹት ሲስተም ደግሞ አበብ ዘ ግራውንድ ያለውን ነው። ግንዱን፣ ቅጠሉን፣ አበባውን ይይዛል ማለት ነው። ሹት ሲስተም እንግዲህ this is the plant part usually found above the ground and include the organisms stem, branch, leaf, bud, flower and fruit. The last two organs may be missed depending on the reproductive stages of the plant. እንግዲህ ፍላወር እና ፍሩት የሚባለው ሁሌም ይገኛል ማለት አይደለም። ስቴጅ አለው። ሪፕሮዳክቲቭ ስቴጅ አበባ ለምሳሌ ለመራባት እድሜ ደረጃ ላይ ሲደርስ አበባ፣ ከዛ አበባው ወደ ምን ይቀየራል? ወደ ፍሩት ይቀየራል እንጂ ማንኛውም አባቢ ፕላንት ወይም አንጂኦስፐርም ልክ እንደበቀለ ፍላወር ወይም ፍሩት አለው ማለት አይደለም። ኦኬ፣ ስለዚህ እነዚህን ማወቅ ይኖርባቸዋል። ሌላው ሩት ሲስተም this is the parts of the plant that usually grow downward into the ground ወደ መሬት የሚወጣው ወይም የሚበቅለው ነው ደግሞ ሩት ሲስተም የምንለው። it includes the primary or tap root, lateral or branch root, root hair and root cap። አይታችኋል? ሩት ሄር፣ ሩት ካፕ፣ ብራንች ሩት፣ ታፕ ሩት ወይም ላተራል ሩት የሚባሉ ነገሮችን ይይዛል ሩት ሲስተም ማለት ነው። roots are distinguished from an underground stem in that it doesn't bear either leaf or bud። እንግዲህ ሩት ሲስተም ከላይኛው ከሹት ሲስተም የሚለየው ምን የለውም? በድ የሚባል ነገር የለውም። ሊፍ የሚባል ነገር የለውም። እንደምታዩት ይሄ ስር እንግዲህ ቅጠል የለውም። በድ የሚባልም ክፍል የለውም። በድ ማለት ልክ እንደ አንጓ አይነት ማለት ነው። ለምሳሌ ሩት ሲስተም ውስጥ ያሉ ፓርቶችን ይዩት። ላተራል ኦር ብራንች ሩት ይባላል። እነዚህ ብራንቾቹ ማለት ነው፣ ቅርንጫፎቹ። ታፕ ሩት የሚባለው ደግሞ እዚህ ላይ እንደምታዩት ዋናው ነው የወረደው፣ ታፕ ሩት እንለዋለን።
ሹት ሲስተም ላይ ስንመጣ ስቲም አለ፣ ግንድ አለ ማለት ነው። ዴን እዚህ ጋር ኦክሲላሪ በድ እዚህ አንጓው ላይ ያለችው ነገር ነች በድ የምትባለው። ሊፍ ላይ ደግሞ ስንመጣ ብሌድ እና ፒቶይል የሚባሉ ፓርቶች አሉ። የሊፍ የራሱ ስትራክቸር ስላለው ዲቴል እናየዋለን። ዴን ቪጂታቲቭ ሹት እዚህ ጋር ደግሞ ቀጣይ የምንለው ወይም ብራንች ነው፣ ቅርንጫፍ ማለት ነው። እንደምታዩት ሌላ ብራንች ሰርቷል ማለት ነው። ከዛ እዚች ላይ በጣም ስሷ ነገር ወይም ለጋ የምንላት ፓርት አፒካል በድ ትባላለች። ለጋ ክፍል ነች፣ ጫፏ ላይ እንደምታዩት ማለት ነው። አፒካል በድ እዚህ ጋርም አለች። ዴን ከዚች እስከዚች ያለችው አንዷ አንጓ ምን ትባላለች? ኢንተርኖድ ትባላለች። ኢንተርኖድ ኖድ ብቻዋን ደግሞ ምኗ ነች? የሁለት አንጓዎች መለያያ። ኦኬ መለያዋ ማለት ነች። ከዛ ላይ ፍላወር ይኖራል። ሪፕሮዳክቲቭ ሹት ማለት ነው። ፍላወር ይኖራል። ይህ እንግዲህ ሹት ሲስተም እና ሩት ሲስተም ኦፍ ፍላወሪንግ ፕላንት ነው። ከታች ሌላ ስዕል እንግዲህ እንደምታዩት ይላል እዚህ ጋር ሊፍ የራሱ የሆነ ፓርቶች አሉት፣ እዚህ ጋር ሩትም የራሱ የሆነ ፓርቶች አሉት። ስለዚህ እዚህ ጋር ምንድን ነው የሚለኝ ፊገር 2.3 ማለት ከታች ያለው ማለት ነው። ሾው ዘ ኤክስተርናል ስትራክቸር ኦፍ ሊፍ ኤንድ ዘ ታይፕስ ኦፍ ሩት። ዘ ኤክስተርናል ስትራክቸር ኦፍ ኤ ታይፒካል ሊፍ ኮንሲስትስ ኦፍ ፒቶይል፣ የመጀመሪያ ፒቶይል ወይም ሊፍ ስታክ የሚባል ክፍል አለው። ላሚና ወይም ብላድ ወይም ብሮደስት ፓርት ነው። ብላድ እና ላሚና አንድ አይነት ነው። ላሚናነታች ብታጡት ግራ እንዳትጋቡ ማለት ነው። ሚድሪፕ የሚባል ሌላ ክፍል አለ። ማሪጅን የሚባል አለ። ቤዝ ኤንድ ቲፕስ የሚባሉ የሊፍ ክፍሎች አሉ። ዘ ላሚና ኦር ብላድ ኢዝ ዘ ብሮደስት ፓርት ዊች ኢዝ ፍላት ዋይድ ኤንድ ኮመንሊ ቲን ይላል። እስቲ ፓርቶችን አንድ አይተናቸው እንመለስ። ፒቶይል ማለት እንደምታዩት ቅጠሉ ከግንዱ ጋር የተገናኘበት ክፍል ነው ፒቶይል የምንለው። እቺ ጋር ቤዝ የምትባል ነገር አለች። ከዛ ይቺ ደግሞ እያንዳንዷ ብራንቿ ደግሞ የምትባላለች ቬንስ ትባላለች። ሚድሪፕ የሚባለው ደግሞ በመሃል የሚያልፈው ነው። በመሃል የሚያልፈው ሚድሪፕ ይባላል። ማሪጅን የሚባለው ደግሞ እቺ ጋር ጠርዟ ነች። አፔክስ የምትባለው ደግሞ ምንድን ነች? ይቺ ጫፏ ነች። ዴን ይህ አጠቃላይ ሳርፌሱ ምን ይባላል? ሊፍ ብላድ ይባላል ወይም ላሚና እንለዋለን። ሰፊው ክፍል እንደምታዩት አጠቃላይ ማለት ነው። ሩት ሁለት አይነት ሩት አለ። ታፕ ሩት እና ፊብሮስ ሩት የሚባል። ታፕ ሩት እንደምታዩት አንድ ሌተራል የሆነ ወደታች ወጥ የሆነ ሩት አለ። ከዛ ብራንቾች ይወጣል። ፋይብሮስ የሚባለው ደግሞ ያው አንድ ቦታ ነው ሁሉም የተበታተነው። ኦኬ ስለዚህ ይህን ነው እዚህ ጋር የሚያብራራው ማለት ነው። ዘላሚና ወይም ብላድ የምንለው ብሮደስት ፓርት ነው which is flat wide and commonly thin ነው ወይም ስስ ነው። it provides large surface area which enables leaf to collect light ሰፊ ክፍል አለው። እንግዲህ የቅጠሉ ሰፊው ክፍል አጠቃላይ ብላድ ይባላል ወይም ላሚና ይባላል። ስፋቱ አጠቃላይ ጠቀሜታው ምንድነው? ላይትን አብዞርብ ለማድረግ ወይም የፀሐይ ብርሃንን ለመሰብሰብ ነው። its thinnest creates a short distance for gas exchange ስሩ ዘስቶማታ ኦር ቲኒስፖር። በአጭሩ መሳሳቱ አገልግሎቱ ደግሞ አየርን ለማስገባት ለማስወጣት ይረዳዋል። አየር በምንድነው የሚገባ የሚወጣው? ስቶማታ የሚባል መግቢያ መውጫ አለው። መግቢያ መውጫውን የሚቆጣጠር ደግሞ ጋርድ ሴል የሚባል አለ። ምናልባት ስለ ፕላንት ሴል 9ኛ ክፍል ወይም ምናምን ስትማሩ ወይም 8ኛ ክፍል ስትማሩ ካስታውሳችሁ፣ አለዛ ደግሞ በዚህ ግሬድ ሌቭልም ይኖራል ብዬ አስባለሁ። The midrib is the harder end contains the vine or transporting vessel of the leaf as well as the supportive tissue with a hard cell wall. midrib ደግሞ ምን ይዟል? ብራንቾችን ይዟል or transporting vessel። midrib ማለት ይሄ መሃሉ ነው። ምኖችን ይዟል? ቫይኖችን ይዟል። እነዚህ ብራንች የሆኑትን ማለት ነው። transporting vessel ይባላሉ እነዚህ። ኦኬ ስለዚህ midrib ሃርደር ነው። ቫይኖችን ይዟል። ሳፖርቲቭ ቲሹዎችም አሉት። ሊፍ ኦፍ ዲፍረንት ፕላንትስ ሾው ዲፍረንት ኢን አብሰንስ ኦር ፕሬዘንስ ኦፍ ፒቶይል። ሊፍ ሼፕ አይዘር ቫሪሽን ኢን ሊፍ ማሪጅን ቤዝ ኤንድ ቲፕ ኤንድ አሬንጅመንትስ ኦፍ ዘ ቫይን። እንግዲህ አንዳንድ ፕላንቶች የተለያየ ስትራክቸር ይኖራቸዋል። ፒቶይል ያለው የሌለው ፕላንት አለ። ያለውም የሌለውም። ፒቶይል ማለት እስር ላይ ግንድ የመሰለችው ፓርቲች ማለት ነች።
ይቺ ያለችው አለች የሌለውም አለ። ለምሳሌ አንዳንድ ፕላንቶችን ካያችሁ ቅጠላቸው እንደዛ አይነት ፓርቲ የሌለው አለ፣ አንዳንዶች ደግሞ እንደዛ አይነት ያለው አለ ማለት ነው። ስለዚህ ከፕላንት ይለያያል ማለት ነው። ዊዝ ሪጋርድ ቱ ሩት ላይ ስንመጣ ደግሞ ስለ ስር ስናወራ ዜር አር ቤዚካሊ ቱ ታይፕስ ኦፍ ሩት ኔምሊ ታፕ ሩት እና ፋይብረስ ሩት ተብሎ በሁለት ይከፈላል። ሩት ማለት ነው ታፕ ሩት እና ፋይብሬስ ሩት። ዘ ታፕ ሩት ኮንሲስት ኦፍ ዋን ላርጅ ፕራይመሪ ቨርቲካል ሩት። ታፕ ሩት ምንለው ይሄ ማለት ነው አንድ ቨርቲካል የሆነ ሩት አለ። ከዚህ ሩቱ ላይ ምን አለው ብራንቾች አሉት ማለት ነው። ብራንቾች አሉት። ባይ ፔኔትሬቲንግ ዲፕ ኢንቱ ዘ ሶይል ታፕ ሩት ፕሮቫይድ ስቴቢሊቲ ወይም አንከሬጅ ኤንድ አብዞርብ ዋተር ሎኬትድ ዲፕ ኢን ዘ ግራውንድ። እንግዲህ የረጅም ወይም ላተራሉ አገልግሎቱ ምንድነው? ውሃን ከርቀት ለመሳብ ነው። ታፕ ሩት ሲስተም ኢዝ ኤ ፊቸርስ ኦፍ ዳይኮት ፕላንት። ዳይኮት ማለት ሁለት ክክ ያላቸው ፕላንቶች። ለምሳሌ ሁለት ክክ ያለው ማለት አተር ሁለት ክክ ነው ያለው፣ ባቄላ ሁለት ክክ ነው፣ ምስር ምናምን የሚባለው ሁለት ክክ ነው ያላቸው። ስለዚህ የሱ አይነት ስር ምን አይነት ነው? ታፕ ሩት ነው ያለው ማለት ነው። ታፕ ሩት። ፋይብሬስ ሩት ስንመጣ ደግሞ ኢዝ ዩዥዋሊ ፎርምድ ባይ ቲን ሞደሬትሊ ብራንችድ ሩት ግሮዊንግ ፍሮም ስቴም። አይታችኋል። የፋይብሬስ ሩት መነሻው ከምኑ ላይ ነው የሚነሳው? ከስቲሙ ላይ ነው የሚነሳው። ከስቲሙ ላይ እንደምታዩት ይሄ ስቲሙ ላይ ነው። ከስቲሙ ላይ ነው ብትንተንተን ነው የሚል ማለት ነው። ይሄ ደግሞ መስቶተም ዘታይም የት ነው የሚገኘው? ሞኖኮት ፕላንቶች ላይ ነው የሚገኘው። ሞኖኮት ማለት ምን ማለት መሰላችሁ? አንድ ክክ ያለው ለምሳሌ ስንዴ ሊሆን ይችላል፣ ገብስ ሊሆን ይችላል፣ በቆሎ ሊሆን ይችላል። እንደነዚህ አይነት ፕላንቶች ላይ ፋይብሬስ ሩት ታይፕ ነው ያለ ማለት ነው። ኦኬ። ሌላው ቶፒካችን ዘ ኢንተርናል ስትራክቸር ኦፍ ዘ ሊፍ። አሁን ኤክስተርናሉን አይተናል። ኢንተርናል ስትራክቸርስ ምን ይመስላል? እንግዲህ ኢንተርናል ስትራክቸርስ ኦፍ ዘ ሊፍ ስናይ ሁለት ኢንተርናል ስትራክቸሮች አሉት። ኔምሊ አውተር ላየርስ እና ሚድል ላየር ወይም ኢነር ላየር የሚባሉ ሁለት ክፍሎች አሉት ማለት ነው። የሊፍ ወይም የቅጠል ማለት ነው። መጀመሪያ ማን እናገኛለን? አውተር ላየር የላይኛው ክፍል ማለት ነው። ዚስ ኢዝ ናውን አስ ዘ ኤፒደርሚስ a single layers of toughly packed cell that covers the upper and lower surface of the leaf ምን ተብሎ ይጠራል? ኤፒደርሚስ ተብሎ ይጠራል። ኤፒደርሚስ። ስለዚህ ኤፒደርሚስ አገልግሎቱ ምንድነው? upper and lower surface of the leafን ከቨር ማድረግ ወይም መሸፈን ነው ማለት ነው። የስረኛውና የላይኛውን የቅጠል ክፍል። the upper epidermis is usually covered by wax cuticle። የላይኛው የቅጠሉ ክፍል በምንድነው ከቨር የተደረገው? በዋክስ cuticle which transmit sunlight for photosynthesis but restricted water loss by evapotranspiration from the leaf tissue። የዋክስ ኩቲክል አገልግሎቱ ምንድነው? አንደኛ ሰንላይትን አብዞርብ ማድረግ ይችላል። ለምን? ለፎቶሲንቴሲስ። but water በኤቫፖትራንስፖርቴሽን ወይ በኤቫፖሬሽን አማካኝነት ሉዝ እንዳይሆን ወይም እንዳይተን ያግዳል ማለት ነው። ይህ ዋክሲ ፓርቱ። The lower epidermis usually contain a beam-shaped guard cell that leave open space known as stomata። ስቶማታ እንግዲህ አየር የሚገባ የሚወጣበት ክፍል ነው። እሱን ክፍል እንዲከፈትና እንዲዘጋ የሚቆጣጠር ጋርድ ሴል ይባላል። ጋርድ ሴል። ኦኬ። ስቶማታ ማለት ነው። ስቶማታ ማለት simply stomata are little mouth or little nose which regulate oxygen release, carbon dioxide intake and water loss። እታችኋል። ስቶማታ የሚባለው ኦፕኒንግ ነው ወይም ቀዳዳ ነገር ነው ወይም ማውዝ ወይም አፍንጫ የመሰለ ነገር እንደማለት ነው። አገልግሎቱ ምንድነው? ኦክሲጅንን ወደ ውጭ ማስወጣት፣ ካርቦን ዳይኦክሳይድን ወደ ውስጥ ማስገባት እንዲሁም ዋተር መውጫ መግቢያው ነው ማለት ነው። In most leaves, stomata are more abundant in lower epidermis, reduce water loss due to direct sunlight። እንግዲህ ስቶማታ ብዙ ጊዜ ከታች በኩል ከቅጠሉ በታች በኩል ይሆናል። አገልግሎቱ ከታች በኩል የሆነበት ምክንያት ምንድነው? ዋተር ሉዝ እንዳይኖር በምክንያት በሰንላይት ምክንያት ማለት ነው። ኦኬ ፋይን። እንግዲህ እዚህ ጋር ያለውን ነገር ጠቅላላ ስናረጋው አውተር ላየሩ ኤፒደርሚስ ተብሎ ነው የሚጠራው። ኤፒደርሚስ እንግዲህ ከቅጠሉ በላይም በታችም በኩል እንደ ከቨር ሆኖ ያገለግላል ብለናል። አፐር ኤፒደርሚሱ ምን አለው ብለናል? ዋክሲ ኩቲክል የሚባል ነገር አለው። ዋክሲ ኩቲክል አገልግሎቱ ምንድነው? አንደኛ ሰንላይትን አብዞርብ ለማድረግ ለፎቶሲንቴሲስ ማለት ነው፣ ለዛ ያገለግላል። ግን ዋተር በኤቫፖሬሽን ሉዝ እንዳይሆን ምን ያደርጋል?
ይከላከላል ማለት ነው። ከዛ ተጨማሪ ደግሞ ጋርድ ሴል የሚባል ነገር አለ ብያችኋለሁ። ጋርድ ሴል ማለት ስቶማታ የሚባለውን ኦፕኒንግ ወይም ሊትል ማውዝ ወይም ሊትል ኖዝ ያልነውን ኦፕን ኤንድ ክሎዝ እንዲሆን የሚቆጣጠር ነው ማለት ነው። ኦኬ ስለዚህ የስቶማታ አገልግሎቱ ኦክሲጅን ሪሊዝ እንዲሆን፣ ካርቦን ዳይኦክሳይድ ኢንቴክ እንዲሆን እንዲሁም ዋተር ሉዝ እንዲኖር የሚያደርግ ነው ማለት ነው ስቶማታ። ስለዚህ እነዚህን ነገሮች መረዳት ያስፈልጋል። ከዛ በተጨማሪ ሌላ ነገር ያልነው ምንድነው ስቶማታ ከላወር ኢፒደርሚሱ ላይ ነው ብዙ ጊዜ የሚበዛው ማለት ነው። ምክንያቱም በስር በኩል ከሆነ ብዙ ዋተር ሉዝ አይኖርም በሰላይት ምክንያት ማለት ነው። በላይ በኩል ከሆነ ግን ሰላይት ሲመታው ዋተር ሉዙም በርካታ ይሆናል ማለት ነው። ስለዚህ አውተር ላየሩም በዚሁ የተረዱት። ቀጣይ የምናገኘው ሚድል ላየር ነው። ሚድል ላየር this is known as ሜሶፊል ተብሎ ይጠራል ወይም ሚድል ሊፍ ላየር እንደማለት ነው። it lies between the upper and lower epidermis በማንና በማን መካከል ይገኛል? በአፐሩና በላወሩ ኢፒደርሚሱ መካከል ሳንድዊች ሆኖ የሚገኝ ክፍል ነው። it includes tissues that are directly or indirectly involved in photosynthesis አይታችኋል። ሚድል ኢፒደርሚስ ወይም ሜሶፊል ምን ጋር ይገናኛል? ዳይሬክትሊ ወይም ዳይሬክትሊ ሊሆን ይችላል። ከፎቶሲንቴሲስ ጋር የተገናኘ ነገር አለው። these are two regions in the mesophil layer ስንት ነገሮች አሉት? ሁለት ሪጅኖች አሉት። ማን? ሜሶፊል ላየር። ሜሶፊል ላየሩ ሁለት ላየሮችን ይዟል። the palisade layer is composed of regularly arranged and closely packed columnar or vertical elongated cell. the cell contain the longest numbers of chloroplasts per cell. ስለዚህ ምንድነው አልን እዚህ ጋር ፓላሳይድ ላየር የሚባል ነገር አለ። ፓላሳይድ ላየር እንግዲህ regularly arranged and closely packed የሆነ ነገር ነው ፓላሳይድ የምንለው ማለት ነው። the cell contains the largest number of chloroplasts per cell በአንድ ሴል ውስጥ በርካታ ክሎሮፕላስቶችን የምናገኝበት ነው ይሄ ፓላሳይድ ላየር የሚባለው ማለት ነው። ክሎሮፕላስት ደግሞ ባይሰልፍ ምን ይዟል? ክሎሮፊል የሚባለውን ይዟል። ክሎሮፊል ደግሞ ግሪን ፒግመንት ነው። ይሄ ግሪን ፒግመንት ደግሞ ሰንላይትን አብዞርቭ ያደርጋል ወይም ካፕቸር ያደርጋል። የሰንላይት አገልግሎቱ ምን ለመስራት ያገለግላል ማለት ነው? ፎቶሲንቴሲስ የሚባለውን ፕሮሰስ ለማካሄድ ያገለግላል ማለት ነው። as the layer is immediately beneath the upper epidermis, it is in the best position capturing most of the sunlight and is enables to carry out most of the photosynthesis. እንግዲህ አሁን ያልኳችሁ ነገር ነው። ክሎሮፕላስት በርካታ ክሎሮፕላስት ይዟል። ክሎሮፕላስት ደግሞ ክሎሮፊልን ይዟል። ክሎሮፊል ደግሞ ግሪን ፒግመንት ነው። ሰንላይትን አብዞርብ ያደርጋል። ሰንላይቱ አብዞርብ ሆነ ማለት ለፎቶሲንቴሲስ ምቹ ነው ማለት ነው። the slight but precise separation of the columnar cell maximize the diffusion of carbon dioxide and capillary movements of water ይላል። ኦኬ ስለዚህ ሁለቱ ላየሮች ያልናቸው ሜሶፊል ላይ ወይም ሜሶፊል ቲሹ ወይም ሜሶፊል ላየር የሚለው ላይ ሁለት ላየሮች አሉን ያልናቸው የመጀመሪያው ፓላሳይድ ላየር እንደሆነ ትይዛላችሁ። ሁለተኛው ደግሞ ስፖንጅ ላየር ነው። ስፖንጅ ላየር lies below the palisade cell ከፓላሳይዱ ሴል በታች ነው የምናገኘው ስፖንጅ ላየር። sponge cells are irregularly shaped with a fewer chloroplasts ሁለቱ ልዩነቱን ይውልኝ። ስፖንጅ ላየር ከሆነ ትንሽዬ ወይም በጥቂቱ ነው ክሎሮፕላስትን የያዘው። ፓላሳይድ ላየር ከሆነ ግን larger amount of chloroplasts የያዘው ማለት ነው። they are very loosely arranged with numerous air space. Thus air space which are very close to the stomata allow the diffusion of oxygen, water, vapor and carbon dioxide. ባጭሩ ስፖንጅ ላየር አገልግሎቱ ምንን ዲፊውዝ ለማድረግ ነው የሚያገለግለው? ኦክሲጅንን፣ ዋተር ቫፖርን ኤንድ ካርቦን ዳይኦክሳይድ። ኦኬ ስለዚህ ለዚህ ያገለግላል። በዋናነት እዚህ እንግዲህ ስዕሉን ስናየው እንደምታዩት ይሄ ቅጠል ነው ባይዘወይ ቅጠል ነው። ስታዩት ቲክ ይመስላችኋል፣ በጣም ጎልቶ ስለተቀመጠ ነው። እንደምታዩት እንግዲህ የላይኛው ኮቲክል አለ። ኮቲክል ወይም ዋክሲ ኮቲክል ያለው ነው። ላይኛው ኤፒደርሚስ ከቨር የተደረገው በዋክሲ ኮቲክል ነው። ይሄ ዋክሲ ኮቲክል እንግዲህ ዋተር ሉዝ እንዳይኖር ያገለግላል ብለናል። ከዛ በተጨማሪ ሰንላይትን አብዞርብ ለማድረግ
ይጠቅማል ብለናል። ስለዚህ አፐር ኤፒደርሚስ ምንለው ይሄ ነገር ነው። ይሄ መስመሪው ነጩ ክፍል አፐር ኤፒደርሚስ ነው። ከዛ ሚሶፊል ሁለት ላየሮችን ይዟል ብለናል። ፓላሳይድ የላይኛውና ስፖንጅ ላየር። ኦኬ ፓላሳይድ እንግዲህ ማች አማውንት ኦፍ ክሎሮፕላስትን ይዟል። ስፔሻሊ ለፎቶሲንቴሲስ ምቹ የሆነ ነው ማለት ነው። ስፖንጅ ደግሞ ትንሽዬ የሚባሉ ክሎሮፕላስቱን የያዘ አገልግሎቱ ኦክሲጅን፣ ካርቦን ዳይኦክሳይድ እና ዋተር ዲፊውዝ እንዲሆን ነው የሚያገለግል ብለናል። ሎወር ኤፒደርሚስ ደግሞ እንደምታዩት ከስር አለ። ከዛ ኩቲክል አለ ከስር አሁን ዜን ከታች በኩል ከቅጠሉ በስተስር ወይም በላወር ፓርት በኩል ወይም በላወር ኤፒደርሚስ በኩል ምን አለ? ስቶማታ አለ። ይህን ስቶማታ ኦፕን ኤንድ ክሎዝ እንዲሆን የሚቆጣጠር ደግሞ ጋርድ ሴል የሚባል ነገር አለ። ፓላሳይድ ላየር ላይ አንዷን ብንወስድ አሁን እዚህ ጋር የሚታያችሁ አለ። እዚህ ጋር እነዚህ ነገሮች ሴሎች ናቸው። አንዷን ሴል ብንወስድ እዚህ ጋር ተመልከቱ። ይችን ሴል ብንወስድ ክሎሮፕላስት አላት። ክሎሮፊል ፒግመንትን ይዘዋል። ቫኪዩል አለ። ቫኪዩል ደግሞ ዋተሪ ላይክ ስትራክቸር ነው። ይሄ ሬክታንጉላር ሼፕ እንዲኖረው ወይም ባጭሩ የሴሉን ሼፕ የሚቆጣጠር ነው። ኒኩለስ ደግሞ የትኛውም ሴል ላይ ይገኛል። ብዙ ጊዜ ካሮቲክ ሴል ከሆነ ኒኩለስ አለ። አገልግሎቱ ምንድን ነው? የሴሉን አክቲቪቲ ኮንትሮል ማድረግ ነው ብለናል። ሴሉል ደግሞ ፕላንት ሴል ላይ የሚገኝ ኤክስተርናል ፓርት ነው። ሴሉን ስትሬንግዝ ወይም ጥንካሬ እንዲሰጠው የሚያደርግ ነው። ከሴሉለስ የተሰራ ማለት ነው። ሳይቶፕላዝም ደግሞ እነዚህን ነገሮች በሙሉ የያዘ ማለት ነው። ሳይቶፕላዝም የምንለው ኦኬ። ስለዚህ በፒክቸር ይሄን ነው የሚመስለው። ስለዚህ ስለ ቅጠል በዚህ ዋይ ትረዳላችሁ ማለት ነው። አሁን ደግሞ ኢንተርናል ስትራክቸር ኦፍ ስቴም ስለ ግንድ እናያለን። ግንድ ላይ እንግዲህ እንደምታዩት መጀመሪያ ስዕሉን እንየው። ኢንተርናል ስትራክቸር ኦፍ ታይፒካሊ ዳይኮት ስቴም ይላል። ዳይኮት ማለት ባለ ሁለት ለአለ ክክ ወይም ሁለት ክክ ያለው ፕላንት ነው። እንግዲህ ይሄ ግንድ ነው። ግንዱን ልክ ቆርጣችሁ ውስጡን ስታዩት፣ ለምሳሌ ሸንኮራ አገዳን ቆርጣችሁ ልክ ከውስጥ ስታዩት ያለው አይነት ኢሜጅ ጎልቶ ሲታይ ነው ይሄ። ኦኬ ይሄ ደግሞ በጣም ሲጎላ። ስለዚህ ውጭ ላይ እንግዲህ ኤፒደርማል ሄር የሚባሉ ነገሮች አሉ። ከዛ ቀጥሎ ኤፒደርሚስ አለ። ከዛ ሃይፖደርሚስ አለ። ከዛ ኮርቴክስ አለ። ውስጥ ላይ እቺ ኮርቴክስ ነች ነጯ ክፍል። ከዛ ደግሞ ኢንዶደርሚስ የሚባል አለ። ይሄኛው ላየር ውስጥ ክቧ ማለት ነው። ከዛ ቫስኩላር በንድል የሚባሉ ነገሮች አሉ እዚህ ጋር። ቫስኩላር ባንድል ደግሞ ዛይለም እና ፋይለምን ይይዛል። ከዛ ፒዝ የሚባል ነገር አለ ውስጠኛው ይቺ ክፍል ማለት ነች። እስኪ ዲቴሉን ነው In the figure below, the internal structures of typical dicot stems of the flowering plant ነው እዚህ ጋር የተቀመጠው። Accordingly, the detailed internal structure include the following fundamental tissue system. ኦኬ እዚህ ጋር እንግዲህ የአንድ ፕላንት ስፔሻሊ የዳይኮት ፕላንት ግንድ ነው እዚህ ጋር ቲሹ የተቀመጠ ማለት ነው። ሶ የመጀመሪያው እንግዲህ ከላይ የምናየው ኤፒደርሚስ ነው። ኤፒደርሚስ is the outermost layers of the stem. ቅጠሉም ላይ ቅድም ላይ የታችሁት ሆነ ኤፒደርሚስ ነው አይደል? አፐር ኤንድ ላወር ኤፒደርሚስ ብለን ያየነው ልክ ግንድ ላይ የሚያለው ተመሳሳይ ነው። The outer walls are greatly thickened with cuticle which minimize the rate of transpiration. እንግዲህ outer wall greatly thickened ነው ሲል በጣም ወፍራም ነው። ውጨኛው ኩቲክል አለው። ይህ ኩቲክል አገልግሎቱ ምንድነው ካል ትራንስፓይሬሽን እንዳይኖር ወይም ትነት የሚባለው ነገር እንዳይኖር የሚከላከል ነው። Moreover, the cells are compactly arranged, which in turn protect the underlying tissue from mechanical injury and prevent the entry of harmful organisms. አይታችኋል? አንደኛ ኮምፓክትሊ አሬንጅድ የሆነበት ምክንያት አንደኛው ምንድነው? ሜካኒካል ኢንጁሪ እንዳይኖር ወይም እንዳይጎዳ። ሁለተኛ ደግሞ ሃርምፉል ኦርጋኒዝም ወደ ውስጥ ገብተው ፕላንቱን እንዳይጎዱት ይከላከላል ማለት ነው። ስለዚህ ኤፒደርሚስ በዚህ ዋይ ትረዳላችሁ ማለት ነው። ባይዘው እዚህ ላይ የጎላውን አላየነው። ሲጎላ እንግዲህ ቀደም ላይ ኤፒደርማል ሄር ያልናት እቺ ነች። ከዛ ኩቲክል አለችው። ኩቲክል እዚህ ጋር አገልግሎቷን አይተናታል። ኮምፓክትሊ አሬንጅድ የተደረገች ነች። ሜካኒካል ኢንጁሪ እንዳይኖርና ሃርምፉል የሆኑ ነገሮች ወደ ውስጥ እንዳይገቡ ስፔሻሊ ኦርጋኒዝሞች ብለናል። ከዛ ኤፒደርሚስ አለ። ኤፒደርሚስ እዚህ ጋር ያየነው ማለት ነው። ከኤፒደርሚስ ቀጥሎ ኮሌንቺማ የሚባል አለ። ክሎሮንቺማ የሚባል ነገር አለ። ይሄ እንዳለ አረንጓዴ የሚመስለው። ከዛ ፓረንቺማ የሚባለው ደግሞ ይሄ ነጩ ክፍል አለ።
ከዛ ቀጥሎ ኢንዶደርሚስ የሚባለው ይሄኛውን ላየር እናገኘዋለን። ከኢንዶደርሚስ ዝቅ ስንል ቫስኩላር በንድል አለ። ቫስኩላር በንድል ፋይለም እና ዛይለም ይዟል። በፋይለም እና በዛይለም መካከል ደግሞ ኮምቢየም የሚባል ክፍል አለ። ኮምቢየም የሚባል ክፍል ከዛ መጨረሻ ላይ ይቺ መሃሏ ማለት ነች። ወደዚህ ስንመጣ ፒስ የምትባል ክፍል አለች ወይም ፒት ምንላት ማለት ነው። ሶ ሁለተኛው እንግዲህ ምንድነው? ኢንዶደርሚስ ሃይፖደርሚስ ሃይፖደርሚስ ላይስ ቢሎ ዘ ኢንዶደርሚስ። ከኢንዶደርሚስ ቀጥሎ ነው የምናገኘው ማን ነው? ሃይፖደርሚስ ማለት ይሄ ማለት ነው እዚህ ጋር ወይም አረንጓዴ ከለር አለች ከአረንጓዴው ቀጥሎ ያለው ማለት ነው። It is mainly composed of collenchyma cell that are specially thickened at the corner due to the deposition of thick cellulose. እንግዲህ አንደኛ ኮምፖዝድ የተደረገው ከኮሌንቺማ ሴል ነው ይለናል። ኮሌንቺማ ከሚባል ሴል ነው ኮምፖዝ የተደረገው። ከዛ በተጨማሪ ቲክንድ ነው ወይም ወፍራም ነው። ወፍራም የሆነበት ምክንያት ከፍተኛ የሆነ የሴሉለስ ክምችት ስላለ። ሴሉለስ ማለት ሴሉልን ለመስራት የሚያገለግል ማቴሪያል ነው ማለት ነው። This enables the layer to give a mechanical strength to the stem. ይታችኋል። ሃይፖደርሚስ የሚባለው ክፍል ከፍተኛ የሆነ የሴሉለስ ክምችት ስላለበት ግንዱ ምን እንዲሆን ያገለግላል? ሜካኒካል ስትሬንግዝ እንዲኖረው ያደርጋል ማለት ነው። ስለዚህ ሃይፖደርሚስ ይህን ይመስላል። ቀጥሎ ኮርቴክስ ነው። ኮርቴክስ consists of a few layers of thin walled large round or oval cell having intracellular or intercellular space and serving for storage of food. ኮርቴክስን ይውልኝ እዚህ ጋር ኮርቴክስ ማለት የቱ መሰላችሁ? ይሄ ክፍል ማለት ነው። ኮርቴክስ ይሄ ነጩ ክፍል ኮርቴክስ ይባላል። አገልግሎቱ ፉድን ስቶር ለማድረግ ነው። በቃ ሌላ አገልግሎት የለውም። ፉድን ስቶር ለማድረግ ሼፑ ሰርኩላር ሊሆን ይችላል ኦር ኦቫል ሼፕ ወይም ራውንድ ሊሆን ይችላል ይለናል እዚህ ጋር እንደምታዩት። ኦኬ ስለዚህ ኮርቴክስ ይሄ ነው። ቀጣይ ኢንዶደርሚስ is the innermost layers of the cortex that separate the cortex from the vascular bundle. ኦኬ ኢንዶደርሚስ ምንላት የቷነች? ይችኛይቱን ክብ ነው። ይችኛይቱን ክብ አገልግሎቱ እዚህ ጋር ያለችውን ክፍል ወይም የቫስኩላር በንድል ይባላሉ። እነዚህ ቫስኩላር በንድሎችን ከምን መለየት? ከኮርቴክስ። ኮርቴክስ ማለት ይሄ ነው። ቫስኩላር በንድል እነዚህ ጉጥጉጥ የመሰሉት ነገሮች ናቸው። ከነዚህ ለመለየት ነው የሚያገለግለው ማለት ነው። ይሄ መስመሩ ኢንዶደርሚስ የሚባለው ማለት ነው። ኦኬ ወይም ኢነር ላየር ማለት ነው። ኦኬ the cell are compactly arranged and usually contain starch grain. ምን ይዟል? ስታርች ይዟል። thus the endodermis serve as a food reservoir and may be termed as starch sheath ይባላል። ባጭሩ ምን ለማድረግ ነው የሚያገለግል? እንደ ፉድ ሪዘርቪየር ሆኖ ያገለግላል። እንደ ፉድ ሪዘርቪየር። ኮርቴክስ ምንድነው ብለናል? ኮርቴክሱ ፉድ ስቶር ለማድረግ ነው። ስቶር ይደረጋል። የሆነ ሪዘርቪየር እና ስቶሬጅ ተመሳሳይ ነው አይደል? ሁለቱ ስቶር ማድረግ ሪዘርቭ ማድረግ ማስቀመጫ ነው። ልክ ተመሳሳይነት አላቸው። ኦኬ ሌላኛው ቫስኩላር በንድል are longitudinal strand conducting tissue or transporting vessel consist of essentially xylem and phylum arranged in a ring around the central piece. ይህን እዚህ ጋር ያለውን ዲቴሉን ነገር ላውራላችሁ ዝርዝሩን ከመን ተምንለው ማለት ነው። ይኸው እዚህ ጋር አሁን ይቺ ክፍል ትታያችኋለች። ይቺ ዛይለም ነች። ዛይለም አገልግሎቱ ዋተርን ወይም ውሃን እና ኢምፖርታንት የሚባሉ ሚነራሎችን ከሶይሉ ወይም ካፎሩ ትራንስፖርት ማድረግ ነው። ወደየት? ወደ ፕላንቱ። የዛይለም ቫስኩላር በንድል አገልግሎት ትራንስፖርቴሽን ስለሆነ ፋይለም የሚባለው ደግሞ ምግብን በፕላንቱ የተሰራ ምግብን ወይ ወደ ስቶሬጅ ኤሪያው ይዞ መሄድ ወይም ወደሚፈለግበት ቦታ ትራንስፖርት ማድረግ ነው አገልግሎቱ። ስለዚህ እዚህ ጋር ያለው ዲቴል የሚያወራን እሱን ነው ማለት ነው። እንደምታዩት ዛይለም ትራንስፖርት ዋተር ኤንድ ዲዞልቭድ ሚነራል ቱ ዘ ፎቶሲንቴቲክ ቲሹ mainly to the leaf, while phylum transport synthesized food to different tissue either for utilize or storage. አይታችኋል። ዛይለም እንደሚያገለግለው ሚነራል እና
ዋተርን ወደ ፎቶሲንቴቲክ ቲሹ ያ ማለት ወደ ቅጠሉ ይዞ መሄድ ነው። ወይራስ ፋይለም ደግሞ ይህ የተሰራን ምግብ የሚሰራ የት ላይ ነው? ቅጠሉ ላይ ነው አይደል? የተሰራን ምግብ ወይ ለዩቲላይዜሽን ወይም ለጥቅም ማለት ነው ፕላንቱ የሚጠቀምበት ክፍል ካለ ወደዛ ይዞ ይሄዳል፣ ወይም ወደ ስቶሬጅ ኤሪያው። ስቶሬጅ ኤሪያ ስንል ለምሳሌ ኮርቴክስ ስቶሬጅ ኤሪያ ነው አይደል? ስለዚህ ወደዛ ይዞ መሄድ ይሆናል። የመጨረሻው ፒዝ ነው። መሀሏ ማለት ነች። occupies the central portion of the stem composed of 18 welled cell which are rounded or polygonal without intercellular space ምንም አይነት ስፔስ የለውም በውስጡ ድፍን ያለ ነገር ነው። መሀል ላይ የምናገኘው ፖርሽን ነው። it store food and help in the internal translocation of water ይላል። ባጭሩ በውስጡ ውሃ ለማሳለፍ ለትራንስሎኬሽን ያገለግላል። ከዛ በተጨማሪ ፉድን ስቶር ለማድረግ። ስለዚህ ፉድን ስቶር ለማድረግ ፒዝ ፉድ ስቶሬጅ ነው። ኤንዶደርሚስም ስታርች ቤኒስ ስንል ወይም ስታርችን ሪዘርቭ ወይም ፉድን ሪዘርቭ ለማድረግ ነው። ኮርቴክስም ፉድን ስቶሬጅ ለማድረግ ነው። ስለዚህ ፒዝ ኤንዶደርሚስ እና ኮርቴክስ ተመሳሳይነት አላቸው ከፉድ ስቶሬጅ ጋር ማለት ነው። በአጭሩ እንግዲህ እዚህ ጋር የምታዩት ነገር በሙሉ ምንድነው ማለት ነው? የፕላንት ስቲም ስትራክቸር ነው፣ ኢንተርናል ስትራክቸር ማለት ነው። ኦኬ ሌላው ኢንተርናል ስትራክቸር ኦፍ ሩትን ታየን። አይ ቲንክ የመጨረሻ ይመስለኛል። ያ ሩት ይቀረናል። ሩትን ደግሞ ዩት ሩት ስትራክቸሩን ዩት። እንግዲህ ከላይ እንደምታዩት ሩት ሄር አለ፣ ልክ እንደ ስቲሙ ማለት ነው። ከዛ ፊሊፌረስ ላየር የሚባል አለ። ፊሊፌረስ ላየር ኮርቴክስ አለ። ከዛ ኤንዶደርሚስ፣ ፋይለም፣ ፕሪሳይክል፣ ዛይለም፣ ካስፒሪና ስትሪፕ የሚባሉ አንዳንድ አዳዲስ ቃላቶች ከመኖራቸው ውጭ ከግንዱ ጋር ተመሳሳይ ወይም ከስቲሙ ጋር ተመሳሳይ ነው። ስለዚህ እዚህ ፊገር ላይ እንደምታዩት ይላል the transfer sections of the dicot root shows the following plan of arrangement of tissue from the periphery to the center. periphery ስንል ከውጨኛው ክፍል እስከ ሴንተሩ ድረስ ያለውን ያሳየናል። ስለዚህ periphery ስንል የመጀመሪያው ነው ወይም peripherous layer የመጀመሪያው የሩት ፓርት ነው። is the outermost layer made up of single layer cell. the cuticle is absent here. አሁን peripherous layer የምንለው የውጨኛው የስር ክፍል ከሆነ ኩቲክል የሚባልም የለውም። ኩቲክል it consists of single celled root hair. single celled የሆነ root hair ይዟል። root hair እዚህ ጋር የምትዋት root hair ማን peripherous layer root hairን ይዟል ማለት ነው። ሌላው ልክ እንደ ስቲም ምን አለው? ኮርቴክስ አለው። ኮርቴክስ is multi-layered large zone made up of thin walled oval or rounded loosely arranged cell with intercellular space. it stores food and water. ኮርቴክስ ልክ ስቲም ላይ ፉድ ስቶሬጅነት ሲያገለግል ነበር። እዚህ ጋር ፉድ እና ዋተርን ስቶር ለማድረግ ያገለግላል ማለት ነው። ማን? ኮርቴክስ። የዚህ ጋር የምታዩት ኦቫል የሆነ ቅርጽ አለው ወይም ራውንድድ የሆነ ቅርጽ አለው እንደምታዩት እዚህ ጋር። ሌላኛው ኢንዶደርሚስ ነው። ኢንዶደርሚስ is the innermost layers of the cortex made up of a barrel shaped closely packed cell. አዩት ኢንዶደርሚስ የምንለው እዚህ ጋር እንደምታዩት ኢንዶደርሚስ ማለት እነዚህ ውጨኞች ናቸው። ባራል ሻፕድ ነው ወይም ምንድነው እንደ በርሜል ቅርጽ ነገር ያለው ነው እንደምታዩት በርሜል ቅርጽ ነገር አለው። the layer helps the movement of water and dissolve nutrients from the cortex into the xylem. አገልግሎቱ ምንድነው? ዋተር እና ዲዞልቭድ የሆኑ ሚነራሎች ከኮርቴክሱ ያ ማለት እዚህ ጋር ስቶሬጅ ነው ብለናል። ዋተር እና ፉድ ስቶር ይደረጋል። ከዛ ወደ ምኑ እንዲገቡ ያደርጋል? ከኮርቴክሱ ወደ ዛይለም። ዛይለም ደግሞ ምን ነው ትራንስፖርት የሚያደርግ ሚነራሎችንና ዲዞልቭ የሆኑ ሚነራሎችንና ዋተርን ማለት ነው። ከዛ ቀጥሎ የምናገኘው ደግሞ ፕሪሳይክል ነው። ፕሪሳይክል is a single layer inner to the endodermis. ከኢንዶደርሚስ ቀጥሎ የምናገኘው ነው ወደ ውስጥ ስንገባ። it is the site of the origin of lateral root. የላተራል ሩት መነሻው ወይም ኦሪጂን ነው ፕሪሳይክል የምንለው።
ፕሪሳይክል ማለት እዚህ ጋር ያት ይቺ ነገር ነች። እዚህ ጋር በጣም ጥቃቅን ክቦች ያሉበት ቴክስት ቡካችሁ ታላ አጉልታችሁ ይቱ እዚህ ጋር ፕሪሳይክል ማለት ነው። ዜን ቫስኩላር በንድል ስቲሙ ላይ ያየነው ነው። ዛይለም እና ፋይለምን ይዟል። with a meristematic or cambium or actively divided cell between them ይላል። ባጭሩ ዛይለም እና ፋይለምን ይዟል ነው። ዛይለም እና ፋይለም አገልግሎቱ ምንድነው ያወራነው ነው። እንደምታዩት እዚህ ጋር የሆነ መስቀልያ ቅርጽ ያለው እዚህ ጋር ዛይለሙ ነው። ፋይለም የምንለው ደግሞ ይሄ ሰማያዊ ከለር ያሉት አራቱ ፓርቶች ናቸው እዚህ ጋር ያሉት ማለት ነው። ፊት የምንለው ላይ ማይተነዋል ስቲሙ ላይ ምንድነው is present in young root while absent in old root young rooቶች ላይ ነው የምናገኘው። old rooቶች ላይ ብዙ ጊዜ absent ነው ማለት ነው። ስለዚህ internal structure of the root ይህን ይመስላል ማለት ነው። አጠቃላይ የዛሬው የዚህ የዩኒቱ ክፍል ወይም የመጀመሪያው ክፍል ይህን ይመስላል ማለት ነው። እስካሁን ድረስ አብራችሁ ስለነበራችሁ አመሰግናለሁ ማለት ነው እና I hope ክሊር እንደሆነላችሁም ተስፋ አደርጋለሁ። ጥያቄ፣ አስተያየት፣ ኮሜንት ካላችሁ ኮሜንት ሴክሽን ላይ አስቀምጡልኝ። በሚቀጥለው በፓርት 2 ሪፕሮዳክሽን ኢምፕላንትስ ከሚለው ቶፒክ ጀምረን የምንማር ይሆናል። በድጋሚ ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ። በያላችሁበት ሰላማችሁ ይብዛ። መልካም ጊዜ